ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን ለሰአቱ የተመራረጡ ስፖርታዊ መረጃዎቻችን ከዚህ በማስቀጠል ወደ እናንተ የሚደርሱ ይሆናል ሁሉም በሶስተኛ ወገን የተረጋገጡ እውነት ያላቸው መረጆችን ብቻ መርጠን መራርጠን እናቀርብላችኋለን ታዲያ እናንተ ውድ አድማጮቻችን ላይክ በማድረግ አበረታቱን በመረጃዎቻችን ላይ ያላችሁንም ሀሳብ በሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩ የዜናው ቻናላችን ዛሬም እጅግ በጣም የተባለ የአገር ቤት መረጃ ይዘንላቸኋል በይፋ ምን አዲስ ነገር አለ በየሊጎቹ ታላላቅ የፕሪሚየር ሊግ ክለቦች ዋነኛ ተኩረታችን ናቸው ተወዳጁም የእንግሊዝ ፕሪሚየር ሊግ በጀመረውን አስመልክቶ በርከት ያሉ መረጃዎችን በተወዳጁ እንግሊዝ ፕሪሜር ሊግ እናንተ የምደግፏቸውን ትልልቅ ክለቦች እናንተ የምታደንቋቸውን ትልልቅ ተጫዋችም የተመለከቱ መረጃዎችን በፕሪሜር ሊግ በሳምንቱ የሚደረጉ ትልልቅ ጨዋታዎችን ተመልክቶ የሚገኙና የማይገኙ ተጫዋቾችን አሰልጣኞች ይፋ እያደረጉ ይገኛል በእናንተ ቡድንስ ማን ይገኛል ማን አይገኝም በመረጃችን ታደምጡታላችሁ እስከ ፕሮግራማችን ፍጻሜ ከቆያችሁ የአውሮፓ ተላላቅ ሊጎችም እለታዊ የቡድን ዜናችን ዛሬም ተካቷል መስኮቱ መስኮቱም አልተዘጋም ገና ወደ 13 ያህል ቀናቶች ይቀሩታል በዙሩ መስኮቱም ያሉ ወደ አዲስ መረጃዎችንም እንደዚሁ እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩ የምታደምጡ ነው የሚሆነው የፕሪሚየር ሊግ የመክፈቻ ጨዋታዎች የጨዋታ ግምታችሁን ወይም ክለቦቻችሁ የመክፈቻ ጨዋታውን በምን አይነት መንገድ ይወጡታል የሀሳብ መስጫ ሳጥናችን ላይ ስሜታችሁን ልታጋሩን ትችላላችሁ ሀገራዊ ጉዳዮች ግን እንደ ሁልጊዜው ዛሬም ቀዳሚ ሆነው ይጀምራሉ በሀገር ቤት መረጃችን ውድ ቤተሰቦቻችን ያው የአትሌቲክስ ዘርፉ ነው ትልቁ መነጋገሪያ እንደ ሀይሌ ገብረስላሴ ሰልፍ ሳይምሮጥ ጥፋው አይደለውም ያሉት ዶክተር አሸብር ወልደ ጎርጊስ ስልጣኔን እንዳታስቡት ብለዋል ከኃላፊነት መውረድና በመውጣት የሚመጣ ለውጥ የለም እግር ኳሱን ምሩ ብዬ ጥዬ ወጥቼ የመጣው ይሄው እስካሁን ለውጥ የለም ብሏል ስለሆነ የአትሌቲክሱን ዘርፍ ከሃላፊነት ልቀቅ እንዳትሉኝ ብለዋል ጉዳፍ ፀጌን ለማግባባት ሞክረን ነበር ነገር ግን አቋማ ጥሩ ስለነበር በሶስቱም ረቀቶች እወዳደራለው ስላለሽ ተተናታል ከእኔ ሃላፊነት ብለቅ እንኳን ሀይሌ ገብረስላሴ የሚገባበት መንገድ የለም ብሏል ወደ ኢትዮጵያ ስመጣ ሰላማዊ ሰልፍ ይጠብቀል ተብዬ ነበር ሰላማዊ ሰልፍ የዲሞክራሲ መገለጫ ነው እንደ ሀይሌ ሰልፈ ሳያሮጥም ብለዋል የኢትዮጵያ ኦሎምፒክ ኮሚቴ ከማ በላይ ጉልበት አለው ጉባኤው ጠንካራ ነው ህግ ላይ አጥብቀን ስለምንሰራ ብዙ ጊዜ አልሸነፍም ብለዋል በተጨማሪም በህዝብ ከሀላፊነት እንዲለቁ የተጠየቁ ነው በባንዲራም ስም ይልቀቁ ተብለው የተጠየቁ ዶክተር አሸብር ከሀላፊነት አለቀም ሲል አጭር ምላሽ ነው የሰጡት በፓሪስ ኦሎምፒክ ቆይታን አስመልክቶም የኢትዮጵያ ኦሎምፒክ ቆይታ የመራሮች እግዲህ በአንድ በኢትዮጵያ ውስጥ በሚገኝ ግዙፍ ሆቴል መግለጫ ሲሰጡ ለውጥ መጥፋት አመራር ላይ ያለ ሰው ተጠያቂ አይደለሁም ሊል አይችልም ሁሉም በድርሻው ተጠያቂ ነው ተሳትፎ ነው ላልነው ነው ህዝቡ ያለመደው አባባል ሊሆን ይችላል ይቅርታ ጠይቃለሁ ነገር ግን አሁንም ኦሎምፒክ ተሳትፎ ነው ያልኩት እኔ ሳልሆን ፍልስፍናው ነው ብለው ጉዳዩን ለፍልስፍናው ትተዋል። ኢትዮጵያ ህዝብ ወርቅ አይገባውም የሚል እምነት የለኝም ምርጫው ህግና ደንብን የተከተለ ነው ምርጫችን ትክክል ነው ብለዋል እንደዚሁም የፓሪስ ኦሎምፒክ ኮሚቴ በሰጡ ሀሳብ ላይ በፓሪስ ልዩ የሚያደርገው በማራቶን የተገኘው ድል ነው ይህንን ማድነቅ አለባችሁ ሶስት ብር አንድ ኦሎምፒክ ፒክ አልመጣም መሳቅ አያስፈልግም ግን መናቀተገቢ አይደለም ብለዋል የኢትዮጵያ ኦሎምፒክ ኮሚቴ ብሔራዊ ቡድን አትሌት አያቋቁምም ሲሉም ተናግሯል አቃቢ ነዋየ ዶክተር ኤደን አሸናፊ በበኩላቸው ሚዲያው በማህረት ስር ገጹ የነበሩ ዘገባዎች አትሌቶች ውጤት ላይ ተጽዕኖ መፍጠሩን ገልጸው ለጠፋው ውጤትም ሚዲያው ላፊነት አለበት ብለዋል በአጠቃላይ የዛሬው መግለጫ ጭብጡ ዶክተር አሸበር ወልደ በስልጣኔ እንዳትመጡ የሚል ሆኖ ተደምድሟል በአጠቃላይ የኢትዮጵያ አትሌቲክስ ነገር እንግዲህ አዙሪቱ እንደቀጠለ ነው ሌላ የአገር ቤት መረጃችን የፕሪምየር ሊጉ ማውጣት ስነስርዓት የፊታችን ረቡ ይከናወናል ኢትዮጵያ ፕሪምየር ሊግ የ2017 የጨዋታ መርሃ ግብር ማውጣት ስነስርዓትም የፊታችን ረቡ ማለትም ናሀሴ 15 ቀን 2016 ዓ እንደሚካሄድ ተገልጿል የጣ የጣመውጣት ስነስርዓቱ የሚካሄደው በኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ጽፈት ቤት መሆኑም ተገልጿል 19 ክለቦች የሚሳተፉበት የ2017 የኢትዮጵያ ፕሪምየር ጨዋታ መስከረም 10 ቀን 2017 ዓ ምትም እንደሚጀመር ሲታወ 19 ክለቦች መኖራቸውን ተከትሎ በሳምንቱ በሚደረገው መርሃ ግብር አንድ የፕሪሚየር ሊግ ክለብ አራፊ የሆናል ማለት ነው ሶስቱ የትግራይ ክለቦች ዘንድሮ መቀላቀላቸውን ተከትሎ ክለቦቹ ወደ 19 ማደጋቸው ይታወቃል ስለሆነ በሚቀጥለው ውድድር አመት ከፕሪምየር ሊጉ የሚወርዱት ቡድኖች አምስት መሆናቸውም ሳይዘነጋ ማለት ነው ውድ ቤተሰቦቻችን ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እናልፋለን መልካም ቆይታ ተመኘን 90 ሚኒትስ ተወዳጁን የእንግሊሽ ፕሪምየር ሊግ የጨዋታ ግምቶቹን አስቀምጧል እናንተ ከዚህ ላይ ተነስታችሁ ግምታችን ማስቀመጥ ካሻችሁ ይቻላል ዩናይትድ ፉላምን ሁለት ሊቨርፑል ኢፕሲችን ሁለት አርሰናል ወልቨስን ሶስት ለባዶ ኤቨርተን ከብራይተን አንድ ኒካስል ሶስት ለባዶ ብራይተን ኤንድ ሆቫልቬን ኖቲንግሃም ፎረስትን ሁለት ለአንድ ካስቶን ብሬንትፎርድ ከክሪስታል ፓላስ አንድ ለአንድ ማንቸስተር ሲቲ ቼልሲን ሁለት ለአንድ እና ስፐርስ ሌስተር ሲቲን ሁለት ድል ማድረግ ይችላሉ ስሜቶችን በተመለከተ 90 ሚኒትስ አስቀምጧል የእናንተን ግምት ልታጋሩን ትችላላችሁ የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ዛሬ ጋዜጣዊ መግለጫ ሲሰጡ ነበረ ካነሷቸው ወሳኝ ወሳኝ ነጥቦች የተወሰኑትን እናደርሳችሁ የመጀመሪያው ኦስካር ቦብን በተመለከተ ያነሱት ሀሳብ ነው ከሶስት እስከ አራት ወር አንመለከተውም በፕሪሲዝኑ በጣም አስደንቆናል ነገር ግን ጉዳት አጋጥሞታል የቀዶ ህክምናውንም ዛሬ እንደሚያደርገው ቃለውኝ እናም በጥሩ ሁኔታ አገግሞ ለቡድኑ እንደሚመለስ እምነት አለኝ በ ማይሰር ቡድን ውስጥም በዋና ቡድን ውስጥ መጫወት የሚችል በጣም አስደናቂ ብቃት ያለው ነው ይህንንም በፕሪሲዝን አሳይቶን ነበር እንዳለመታደል ሆነ ጉዳት አስተናግዷል ብለዋል ሌላው ከሲቲ ጋር በተያያዘ ማይሰር ሲቲዎች በአንድ በ12 ሚሊየን ይሮ የዝውውር ሂሳብ ከዌስትሃም ዩናይትድ ዴቪድ ሙበን ማስፈረማቸውን አረጋግጠዋል የህክምና ምርመራውንም በዛሬ ሁለት ያደርጋል ተብሎ ነው የሚጠበቀው ዛሬ ካልሆነ ግን በነገ ሁለት የህክምና ምርመራውንም ያደርጋል 204 የተወለደ በጣም አስደናቂ ተጫዋች ነው ገና 19 ዓመቱ ነው የሲቲ ሌላኛው ፈራሚ ይሆናል ማለት ነው ከሳቪኒዮ ቀጥሎ ማይሰር ሲቲ የፊታችን እሁ ከቼልሲ ጋር በሚያረጉትም የፕሪምየር ሊግ የመክፈቻ ጨዋታ የወሳኝ ተጫዋቾች ግልጋሎትን አያገኙም በጨዋታው ስፔን ተጫዋች ሮድሪ ከቡድኑ ጋር ለመመድ አለመስራቱ እንዲሁም በቼልሲ ጨዋታ የመድረስ እድል እንደሌለው አሰልጣኝ ፔፕ ጋር ዲዮላ ሲቲ ከቼልሲ ጋር የሚያደረጉ ተጠባቂ የፕሪምየር ሊጉ የመጀመሪያ ሳምንት ጨዋታ እሁድ በስታንፎርድ ብሪጅ ምዕራብ ለንደላ 12 ሰዓት ከ ሲል የሚደረግ ጨዋታ ነው ታዲያ ዋና አሰልጣኝ ፔፕ ጋርዲዮላ በሰጡት አጠቃላይ ሀሳብ በቆይታቸው ጆ ካንሴሎ በቀጣይ ውድድር ዓመት በቡድኑ እንደሚቀላቀል ሲያረጋግጡ እስካሁን የዝውር ጥያቄ አልቀረበም ከቡድኑም ጋር ለምምድ እየሰራ ይገኛል ብለዋል በሁዱ ጨዋታ ይገኛል አይገኝም በሚለው ጉዳይ ላይ ግን ምላሽ ከመስጠት ተቆጥበዋል ማንቸስተር በቀጣይ ተጫዋቾችን ሊያስፈርም እንደሚችል የጠቆሙት አሳልጣ ፔፕ ጋርዲዮላ ባሉኝ ተጫዋቾችና ባለኝ ስብስብ ግን እጅግ በጣም ደስተኛ ነኝ አማራጮች ካሉን ግን ወደ ገበያ ወተን የምናስፈርማቸው ተጫዋቾች ይኖራሉ ብለዋል የቼልሲ ላፊዎች ለአሰልጣኝ የንዞ ማረሻ ጊዜ እንዲሰጡ መመክራቸዋለሁ ብለዋል ፔፕ ጋርዲዮላ ያደርጉት እንደሆነ ባላውቅም የቸልሲ ባለቤቶች ግን የሚሰሙኝ ከሆነ ለኤንዞ ማሬስካ ረጅም ጊዜ ይስጡትና ውጤት ይጠብቁም ነገር ግን በአጭር ጊዜ ውስጥ ከዚህ በፊት እንደነበሩት አሰልጣኞች ኤንዞ ማሬስካን የሚገመግሙ ከሆነ ቸልሲዎች ስተት ይሰራሉ ቢሰሙኝ መልካም ነው ብለዋለ ፔፕ ጋርዲዮላ ፔፕ እንደሚታወቀው የኤንዞ ማሬስካን ምክትል አድርገው በሲቲ ቤት ሰርተው ነበረ በተለይም ማይክል አርቴታ ክለቡን ወደ አርሰናል ከመጣም በኋላ ሰዎች ማይሰር ሲቲ ላይ ያደርጉት ቼልሲ ላይ መፍረድ አልፈልግም ብለዋል ከአርባ በላይ ተጫዋቾች ይዘዋል ብዙ ነው ነገር ግን ጥሩ ነው ብለው ካሰቡም ማድረግ ይችላሉ ነገር ግን እኛ ላይ ሲሆን ጣቶች መቀሰራቸው አይቀርም እኔ ግን የቸልሲ ላይ ጣቴን አልቀስርም ብለዋል ያው ዘንድሮ ስፍር ቁጥር የሌለው ተጫዋች በቡድን ውስጥ እንዳለ ይታወቃል በጉዳዩ ላይ እንደውም ሜንዞ ማሬስካ እንዲሰጡትን ሀሳብ እናደርሳችሁ ከአርባ በላይ ተጫዋቾች አሉ ነገር ግን እኔ ሀያ ሶስት ተጫዋቾችን ይዤ ነው ትሬኒንግ እየሰራው የሚገኘው ሲሉም የንዞ ማሬስካ በጉዳዩ ላይ መላሻቸውን ሰጥተዋል ኢፕሲች ታውንም ከፍተኛ ረመን ድቦረህን ከቼልሲ በውሰት ለማስፈረም አማራጮችን እየተመለከቱ ይገኛሉ ቼልሲዎችም ተጫዋቹን ለመሸጥ ክፍትነን ብለዋል አሁን በኢቢሲ ሆነ በኩል የውሰት ጥያቄ ነው ለማቅረብ እቅድ ያለው እንደ ስካይ ስፖርት ዘገባ ከሆነ ደግሞ ቼልሲዎች ማንኛውንም ጥያቄ ለማዳመጥ በራቸው ክፍት ነው ተብሏል አንደኛው ደግሞ ዲያጎ ሞሬራ በዛሬ ሁለት በቋሚ ዝውውር ከቸልሲ ስትራስቡርግን መቀላቀሉም እንደዚሁ ይፋ ተደርጓል ያው ይህት ክለብዎች መካከል የተደረገ ዝውር ነው ማሬስካ ስለ ኮነር ጋላገርም ማሳባቸውን አጋርተዋል ኮነር ጋላገር ተመልሷል ከኛ ጋር ልምምድ እየሰራ ይገኛል የህክምና መርመሮን አድርጎ እንደነበረ አውቃለውኝ ነገር ግን አሁን ከኛ ጋር ነው የሚገኘው ነገር ግን በማንቸስተር ሲቲው ጨዋታ ላይ ተጫዋቹ ቼልሲን ወክሎም አይጫወትም ሲሉ ተደምጧል። ምክንያታቸውን ደግሞ ሲያስረዱ የመጨረሻው ውሳኔ እስኪወሰን ተጫዋቹም የመጨረሻውን ውሳኔ እስኪያውቅ ድረስ ለመጫወት ዝግጁ ስለማይሆን በሲቲው ጨዋታ ግን ከቼልሲ ጋር ትሬኒንግ እየሰራ ይገኛል ብለዋል በኦስሜን ና ጆፍሌክስም ተጠይቀው ነበረ ሁለቱም ተጫዋቾች ወደ ቼልሲ ይመጣሉ በሚል ስራዎች እየተሰሩ እንደሆነ ይታወቃል እኛ ስላልሆኑ ተጫዋቾች አላወራም ስለሆነም የአትሌቲኮ ማሪድ ና የናፖሊ ተጫዋች ናቸው እስከማቆ ድረስ ብለዋል ነገር ግን ቸልሲዎች በተለይም በዝውሩ ላይ የሚሰሩ የቸልሲ ሀላፊዎች የትኛው ተጫዋች ወደ ቼልሲ መምጣት እንዳለበት ያውቃሉ በእርግጠኝነት ስራዎችን እየሰሩ ነው ሲሉ ተደምጧል ዛሬ በሰጡት ጋዜጣዊ መግለጫ ላይ ቡድናቸው የመጀመሪያውን የፕሪምር ሊግ ፍልሚያ ሁድ 12 ሰዓት ከ በስታንፎርድ ብሪጅ ከቀድሞ ሲሰሩበት ከነበረው ክለብ ከሲቲ ጋር ጨዋታ እንደሚያደረጉ ይታወቃል በጨዋታው ዙሪያ በማለዳው ስፖርት ክፍለ ጊዜያችን በስፋት እንመለስበታለን ሪዮ ፈርዲናንድ ለቡድኑ የሚመጠን ተጫዋች አይደለም ብሏል የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ሪዮ ፈርዲናንድ ክለቡ እንደ ኢቫን ቶኒ ያለ አጥቂ እንደሌለበት ተናግሯል በግሌ እንደ ኢቫን ቶኒ ያለ አጥቂ ክለቡ እንዲያስፈርም አልፈልግም እድሜውም እንዳም ደግሞ ያለው የጀርባ ታሪክ ለማንቸስተር ዩናይትድ ለሚያክል ክለብ የሚመጠን አይደለም ትንሽ እንግዳ ሆኖብኝ ስሙ ሲያዝ ነገር ግን በፍጹም ማንቸስተር ዩናይትዶች ተጫዋቾች ኢቫን የለባቸውም ኢቫን ቶኔን አሁን ያሉ ተጫዋቾችን መጠቀም በቂ ነው ብዬ አስባለሁ ለዩናይትድ ካለው የጀርባ ታሪክ አንጻር የሚመጥን አይነት ተጫዋች አይደለም ብሎ አጣጥሎታል አንድ መረጃ ግን እናጥራላችሁ በተለይም ለዩናይትድ ደጋፊዎች በስፋት ከኡማንዌል ጋርቴ ጋር የተያዙ መረጃዎች በበርካታ ሚዲያዎች ሲወጡ እየተመለከት እንገኛለን ግልጽ ለማድረግ ያክል ለዩናይትድ ደጋፊዎች ማለት ነው በዚህ ጉዳይ ለመደነጋገር እንዳይፈጠር ማኑዌሉ ጋርቴ ከአንድ ወር በፊት ለዩናይትድ ለመጮት ሙሉ ፍቃዱን ሰጥቷል ለፓሪሰን ጀርሜንም ለዩናይትር መጮት እንደሚፈልግ ነግሯቸዋል ከዩናይትድም ጋር ሙሉ ለሙሉ ከስምነት የደረሰው ከዛሬ አንድ ወር በፊት ነው ታዲያ የቀረው ነገር ምንድን ነው ካላችሁ ፓሪሰን ጀርሜኖች ሰባ ሚሊዮን ሮ ይፈልጋሉ ማይሰር ዩናይትዶች 35 ሚሊዮን ይሮ ለመክፈል ፍቃደኛ ናቸው ያለው ችግር ይሄ ነው ተጫዋቹና በማንቸስተር ዩናይትድ መካከል ምንም አይነት ችግር የለም ስምነቱ ከተፈጸመ አንድ ወር ሆኖታል አሁን ድርድሩ ያለው በፓሪሰን ጀርሜን ና በማንቸስተር ዩናይትድ መካከል ዋጋ የማስቀነስ ጉዳይ ብቻ ነው ስለሆነም በማኔ ሉጋርቴ ላይ ያሉት እውነተኛው መረጃ ይሄ እንደሆነ እንድታቁም ተጫዋቹ በተቻለ አቅም ወደ ዩናይትድ ለመምጣት ፍላጎትም ስላለው የፓሪሰን ጀርሜን ስብስብ ውስጥ እንደማይገኝም ይታወቃል በፓሪስ ከዚህ በኋላ መጫወት አይፈልግም እና የፓሪሰን ጀርሜን የዚህ ሳምንት የክለብ ጨዋታ ላይም በቡድን ስኳድ ውስጥ ጭምር የለም ስለሆነም ያለው እውነት መረጃ ሄ ነው አንድ ወር አልፎታል ማኔሎ ጋርቴ ለዩናይተር ለመጫወት ፍቃዱን ከሰጠ ፍላጎቱም እንዳለው ማለት ነው ስለሆነም ያለው መረጃ ሄ ነው እናደርሳችሁ ብለን ነው ቪክተር ሌንድሎፍን በተመለከተ በዚህ ዝውውር መስኮት ማኒስተር ዩናይትድን ይለቃል ተብሎ ከሚጠበቁ ተጫዋቾች አንደኛው ነው ፊዮረንቲና ቪክተር ሌንድሎፍን ይፈልጋል በተጨማሪም እንግዲህ በተጫዋቹም ዙሪያ መረጃዎችን እያሰባሰቡ ነው ተብሏል ዝውሩንም መጨረስ የሚቻልበትን መንገድ እያጤኑ ነው ፊዮረንቲና በተጫዋ ሰራተኞቹ ዝውውር ዙሪያ እንቅስቃሴ ጀምሯል ሲልም ዲማርጆ ዘግቧል ምናልባትም ከሰኞ ጀምሮ በትልቁ ልንሰማው የምንችለው ዝውውር ሊሆን ይችላል ተብሎ ነው የሚጠበቀው የፊዮሬንቲና እንቅስቃሴ ማይሰር ዩናይትዶች በቦታው ላይ ማቲያስ ዴላይት አሁን ደግሞ ሌንሮ ተጎዳባቸው እንጂ አስፈርመዋል ሀሪ ማጉየርም እንዳለ ይታወቃልና ና የሌንድሎፍ መልቀቅ የሚቀር አይመስልም ፒተር ሽማይክል የቀድሞ የዩናይትድ ግብ ጠባቂ ስለ ሉክሾ በሰጠው ማሳብ ማይሰር ዩናይትድ እየከፈለው ነው እናም ቀድሚያ መስጠት ያለበት ለሚከፍለው ማንቸስተር ዩናይትድ እንጂ እንደዚህ አይነት መስዋዕትነት መክፈል አልነበረበትም ለእንግሊዝ ብሔራዊ ቡድን ተጫውቶ ማገገም ነበረበት ለተጫዋቹ ጉዳት ማገርሸት ከእንግሊዝ ብሔራዊ ቡድን ጋር ሄዶ መጫወቱ ነው የሚከፍለው ማንቸስተር ዩናይትድ ነው ወረ ደሞዝ ቅድሜ መስጠት ይገባው ነበር ብለዋል ኤሪክ ቴናክ የማንቸስተር ዩናይትድ አሰልጣኝ ሆኖ እንግዲህ ሌላኛውን ሲዘናቸውን እያሳለፉ ይገኛሉ በኤሪክ ቴናክ ቡድን ውስጥ ግን ስድስት ቀይ ካርዶችን ተመልክተናል ግማሹን የተመለከተው ደግሞ ካርሎስ ካዝሜሮ ነው ዘንድሮ ያው ዩናይትድ እሱን ሸጦ ሌሎች ተጫዋቾችን ማምጣት ቢፈልግም እስካሁኗ ሰዓት ድረስ ግን አንድም የዝውር ጥያቄ በይፋ ለዩናይትድ አልቀረበለትምና የኤሪክ ቴና ግን ግማሹን ቀይ ካርድ የተመለከተው ከዜሜሮ ከቡድኑ ጋር እንደሚቀጥል ፍንጭ እየተሰጠ ይገኛል በጀደን ሳንቾም ጉዳይ ላይ ፋብሬዚዮ ሮማኖ ተጨማሪ መረጃን ይዞቷል የሚቀጥሉት ሁለት ሳምንታት ዩናይትድ ክፍት ነኝ ብሏል ለጀደን ሳንቾ ዝውውር ማንኛውም ጥያቄ ለመቀበል ዝግጁ ናቸው ተብሏል በጁላይ ወር ላይ ውድ ቤተሰቦቻችን ሆነ ኦገስት ነን በጁላይ ወር ላይ ፓሪሰን ጀርሜኖ ተጫዋቹ ጋር ንግግር አድርገው ነበረ ነገር ግን አንድም ይፋይ ጥያቄ አላቀረቡም በዛን ወቅት ግን በተጫዋቹ ዙሪያ መረጃዎች ስንጠይቀው ጠይቀው ተጫዋቹን አነጋግሯል አሁን ላይ ያው ያለው ነገር በማንቸስተር ዩናይትድ እና በፓሪሰን ጀርሜን በሳንቾ ውይይት አይደለም በኡማኔሉ ጋርቴዝ ላይ ነው ውይይቶቹ እየተደረጉ የሚገኙት ነገር ግን የቀሩት የዝውር መስኮት ቀናት ውስጥ አዲስ ነገር ካለ ይጠበቃል ስለሆነም እስካሁን የመጨረሻ ውሳኔ በጀደን ሳንቾ ላይ አልተወሰነም ማለት ነው ሌላኛው ፈረንሳይ ተከላካይ ሌ ማንቸስተር ዩናይትድን ለመቀላቀል ባረገ ህክምና ምርመራ ወቅት እግሩ ላይ መጠነኛ ጉዳት እንዳለበት ታይቶ ነበር ነገር ግን ዩናይትዶች ተጫዋቹን ያስፈረሙበት ዋነኛ ምክንያት ካለው ወቅታዊ ብቃትና ከእድሜው አንጻር ዩናይትድን ረጅም አመት ማገልገል የሚችል ተጫዋች ስለሆነ አጋጣሚው እንዳያመልጣቸው እንጂ በወቅቱ ጉዳት እንደነበረበት ዩናይትዶች ያውቁ ነበር ተብሏል እንደሚታወቀው ማንቸስተር ዩናይትድ ተጫዋቹን በጉዳት ምክንያት ለሚቀጥሉ ሶስት ወራት ሜዳ ላይ ይታወቃል ዩናይትዶች ተጫዋቾን ሲያስፈርሙት ለቀጣይ 10 ዓመት ለቡድኑ በቁልፍ ሚና ማገልገል ይችላል የሚል እምነትም ስለነበራቸው ነው ተብሏል ሌላኛው ማንቸስተር ዩናይትድ በፕሪሚየር ሊጉም የዛሬውን መርሃ ግብር ሳይጨምር ማለት ነው ቀዳሚው ቡድን ነው 21 የፕሪሚየር ሊግ ጨዋቶችን የመክፈቻውን በማሸነፍ ዩናይትድን እስከዚህ ሰዓት ድረስ የሚስተካከል ቡድን የለም ቼልሲ የመክፈቻ 2 ጨዋቶችን በማሸነፍ ሁለተኛ ነው ሊቨርፑል እና አርሰናል 1818 ማንስተር ሲቲ የመክፈቻ ጨዋቶችን በማሸነፍ ለማሸነፍ ከአንድ እስከ አራት ያለውን ደረጃ ይዟል ዩናይትድን ግን የሚስተካከለው የለም በአርሰናል በኩል መልካም መልካም የሚባሉ ዜናዎችን ዛሬ በአርሰናል በኩል ሰምተናል አንደኛው በጉዳት ላይ የነበረው የሰሜን ለንዳኖ ክለብ አርሰናል የተከላካይ ስፍራ ተጫዋች ጁሊያን ቲምበር ለጨዋታ ብቁ መሆኑ ተረጋግጧል ይህንም ተከትሎ ጁሊያን ቲምበር መድፈኞቹ ከወልቭስ ጋር በሚያደርጉት የፕሪሚየር ሊግ የመክፈቻ ጨዋታ ስብስብ ውስጥ ተካቷል ፋቪዮ ቬራ በበኩሉ ከዛሬው ልምምድ በኋላ በጥሩ ሁኔታ ላይ መሆኑንና ለጨዋታው የመድረስ እድልም እንዳለው ተነግሯል ቶሚያሱ እንዲሁም ቴርኔ ለተወሰኑ ሳምንታት ከቡድኑ ጋር እንደማይገኙ ታውቆ በጨዋታውም ላይ እንደማይገኙ አሸልጣይ ማይክል አርቴታ አረጋግጧል የሰሜል ደንደነው ክለብ አርሰናል ዋና ሰልጣይ ማይክል አርቴታ ቡድናቸው ሊጉን ለማሸነፍ የባለፈው አመት ደረጃ በቂ ባለመሆኑ ለመሻሻል ዝግጁ መሆናቸውን ጠቁመዋል አንድ ደረጃ ከፍ ብለን ሊጉን ማሸነፍ ከፈለግን የሰበርናቸውን ሬኮርዶች በድጋሚ ማሻሻል ብዙ መሰብሰብ አለብን ማይክል የባለፈው አመት ደረጃ በቂ አልነበረም ብለል። አሰልጣኝ ማይክል አርቴታ ቀጥሎም የምንፎካከረባቸው ክለቦችና ሊጉ በየአመቱ ጠንካራ እየሆነ ነው የሚሄደው በድጋሚ መሻሻል አለብን ብለዋል አዲስ የፊት መስመር አጥቂ እንደሚያስፈርሙ የተጠየቁ አሰልጣኝ ማይክል አርቴታ አሁንም ድንቅ አጥቂዎች አሉን በእነሱ በጣም ደስተኛ ነኝ ሲሉ አጠር ያለመላሽን ሰጥተዋል ስለ ሚኬል ሜሪኖም ዝውውር ሲጠየቁም እሳቸው አርሰናል ካሎኑ ተጫዋቾች ወይም ደግሞ ከአርሰናል ተጫዋቾች ውጭ ስለሌላ ክለብ ተጫዋች ማውራት አያልወድምም ብለዋል በአርሰናልን ስለሚለቁ ተጫዎች በተጠየቁበት ሰዓት ደግሞ የዝውር መስኮቶ ክፍት እስከሆነ ድረስ ብዙ ነገሮች ሊፈጠሩ ይችላሉ ብሏል አንደኛው የፋቪዮ ቬራ ጉዳይ በራሱ በአርሰናል ቆይተው አጠራጣሪ መሆኑን ነው ቲም ኒውስ እያስነበበ የሚገኘው በተለይ አርሰናሎች የሚፈልጓቸውን ተጫዎች በሜዳ ክፍሉ ካመጡ የዚህ ተጫዋችን መልቀቅ ነገር በጣም እየተቃረበ ይመጣል አርቴታ ዋይት ወደ እንግሊዝ ብሔራዊ ቡድን ይመለሳለሁ ተብለው ተጠይቀው ነበር ይህ ጥያቄ ለእንግሊዝ አሰልጣኝ ነው መጠየቅ ያለበት ግን ቤን ወደ ብሔራዊ ቡድኑ መመለስ የሚ ميفلك هنا اني مدستنيا اني مكنياتو بسو دستنيا سي هنا مايت سلا ميفلك سيلو ملاش طوال ميلز وانيرينا ديوم ايدن ابير ببريسيزونو የመጫወቻ ደቂቃዎችን አግኝተዋል እኛ ምን ያህል ጥሩ እንደሆኑ እንረዳለን አርሰናል ጎዶሎ በሆነ ቦታዎች ሁሉ እነሱን እንጠቀማቸዋለን ብለዋል ወጣት ተጫዋቾችን ባለፈው ሲዝንም ከቆሙ ኳሶች ውጭ ያው የቆሙ ኳሶችን ካጠቃለለን ብሩኖ ፈርናንዴዝ ይሆናል የቆሙ ኳሶችን ካልቆጠርን ማርቲን ኦዴጋርድ 88 ብሩኖ ፈርናንዴዝ 75 ቡካዮሳካ 69 ሳንሆን 67 እና ዲያን ክሉዙቭስኪ 67 ኳሶችን ለከፍተኛ እድል በመፍጠር ማለት ነው ወይም ድሎችን ለመፍጠር ቁጥር ያላቸው መረጃ ኮርድ ነው እነህ ቁጥሮች ግን ውድ ቤተሰቦቻችን የቆሙ ኳሶችን አያካትትም አርቴታ የ20324 የውድድር ዓመት መጠናቀቅ በኋላ ሁሉም የክለባችን ተጫዋቾች አባላት ሁሉም ሰራተኞች በአጠቃላይ ቀጣዩን ዓመት የፕሪሚየር ሊግ ዋንጫ እናሸንፋለን ብለው ነበረ ይህንን በተግባር እንዲያሳዩኝ እፈልጋለሁ ብለዋል የመርሴዱ ክለብ ሊቨርፑል በክረምት ተጫዋቾች ዝውውር መስኮት እስካሁን ምንም ተጫዋች ያላስፈረመ ብቸኛው የፕሪሚየር ሊግ ክለብ እንደሆነ ይታወቃል የሊቨርፑሉ ዋና ሰልጣኛ ርላይ ስሎት ወደ ቡድኑ አዳዲስ ተጫዋቾች አለማስፈረም እንደ ደካማ ቡድን ማስቆጠር አይገባውም ወይም እንደ ደካማ ቡድር እንድንቆጠር አያደርገንም ብለዋል ተጫዋቾች አለማስፈረም ደካማ ያደርጋሉ ወይ ብለውም ጥያቄ ያቀርበዋል ራሳቸው ለጋዜጠኞች እንግዳ የሆን ነገር ሆኖብኛል ተጫዋቾች አለማስፈረም ሊቨርፑልን ከትልቅ ስኬት አያስቆመም ብለዋል ማርቲ ዙቤሜንቲ የሊቨርፑል ጥያቄ ውድቅ ማድረጉን ያረጋገጡ ተሰልጣኝ አርኔ እኛ ጠንካራ ቡድናለን ሲሉ በተጫዋቾቻቸውም ላይ እምነት እንዳላቸው ተናግረዋል በተለይም ሪቻርድ ዩዝቤሜንዲ ለማስፈረም የተቻለውን ሁሉ አድርጎ ነበር ነገር ግን ካለን ቡድን ጋር ወደፊት እንጓዛለን ጥሩ ቦታ ሪቻርዲዩስ ቡድኑ ለማጠናከር ከመጋረጃ ጀርባ ጠንክሮ እየሰራ ነው ሲሉ ተደምጧል የትኛውን ተጫዋች ያመጣሉ በቀጣይ የምንመለከተው ነው በቀሩት የዝውር መስኮት ሌላ አርኔስሎት ያረጋገጡት አንድ መረጃ ሊዊስ ዲያዝ በፍጹም ክለቡን እንደማይለቅና ወደፊትም ከእኛ ጋር እንደሚቀጥል ላረጋገጥላቸሁ ወዳለው ብለዋል ሰሞኑን ከሲቲ ጋር ስሙ ተያይዞ እንደነበረም ይታወቃል ሊቨርፑል ና ኢፕሽሽታውን ሜ 11 በፈረንጆች አቆጣጠር ለመጨረሻ ጊዜ የተገናኙበት ጨዋታ ነበረና ዲዩፍ ሊቨርፑል መለያ ሲጫወቱ ማለት ነው ይህ ግጥሚያ በአንፊልድ የተካሄደ ሲሆን በወቅቱ ሊቨርፑል አምስት ለባዶ አሸንፎ ነበር ቅዳሜ 8 ሰዓት ከሰላሳ ሲል የሌላኛው ምዕራፍ ጨዋታ ይደረጋል ከረጅም ዓመት በኋላ ፕሪምር ሊጉን የተቀላቀለው ኢፕሲች ሲወርድ ነበር ለመጨረሻ ጊዜ ሊቨርፑልን የገጠመው የሚቀጥለውን እርምጃ የሚንወስድበት ጊዜ አሁን እንደሆነ ይሰማኛል ራሴን ለመመስረት እና ቡድኔ ውስጥ ያለኝን ቦታ ለማጠናከር የሚሞክርበት ጊዜ አሁን ነው ብሏል ሃርቪ ኤሊዮት በቄራስ መተማመንም አለኝ ብሏል ሃርቪ ሎ በቀጣዩም እንግዲህ ቋሚ 11 ቦታን ለማስጠበቅ ሰራለው ሲል ተደምጧል ሃርቪ ኤሊዮት ስለ ውድድር አመቱም ሲጠየቅ በዚህ ውድድር አመት ሁሉንም ነገር ማሳካት እንፈልጋለን ስኬቱን ለማምጣት እኛ ጠንክረን እየሰራን እንገኛለን ለዚህም ሁሉንም ሰዎች ለማሳመን ቁርጠኞች ነን ደጋፊዎችም ከኛ ጋር እንዲሆኑ ጠይቃለው ሲል ተደምጧል ከዝውር ጋር በተያዘም በክረምቱ አንደኛ የተመለከት ነው ዝውር በተለይም ዶሚኒክ ሶላንኬ በውድ በሚባል የዝውር ሂሳብ ብራይተኔ በርነማውዝን ለቆ የቶትና ስፐርስ ተጫዋች እንደሆነ ይታወቃል እና ዶሚኒክ ሶላንኬ አጠቃላይ ወደ 65 ሚሊዮን ሮቶበታል። ዝውውሩን በጣም ወድጅ አለው ብለዋል ኢያን ራይት በእርግጠኝነት ተጫዋቹ ካለው ፕሮፋይል አንጻር እንዲሁም ከጉዳት ነፃ ሆኖ የሚጫወት ተጫዋች ከመሆኑ አንጻር በጣም ወድጅ አለው የክረምቱ ትልቁ ዝውውር ብሎታል በርካታ ግቦችንም በቶትነህ መለያ እንደሚያስቆጠር እርግጠኛ ኔ ብለዋል ያው የሃሪኬን ተተኪ ይሆናል ተብለን የመጣ ባለፈው በርነ ሪቻር ቦታውን ሞክሮት አልተሳካላቸውን ፖስቲ ጎል አሁን ደግሞ በዶሚኒክ ሶላንኬ የሚሞክሩት ይሆናል ኒካስሉናይትዶች እንግሊዛዊን ተከላካይ መርክ ጉያን ለማስፈረም አራተኛ ዙር ጥያቄ አቅርበዋል ሶስት ጊዜ ዝውር ጥያቄ ውድቅ የተደረገባቸው ካስሎች በአሁኑ ዙር ብቃቱ እየታየ የሚከፈለውን ጨምሮ በአጠቃላይ 65 ሚሊየን ፓውንድ ለክሪስታል ፓላስ አቅርበዋል ቶትናም የ19 ዓመቱን ዊልሰን አዶበርትን ከበርንሌ እስከ 2009 ኮንትራት ማስፈረሙን በ02 እንደዚሁ ይፋ አድርጓል ሌላኛው የተጠናቀቀው ዝውር ዌስትም ዩናይትዶች ካሜሮን አርችን ከአስቶነ ቪላ በቋሚ ዝውር ማስፈረማቸውን ይፋ አድርገዋል የሁለት ዓመቱ አጥቂ በሚቀጥሉት ዓመታት ውስጥ ለሳውዝ አምተን እንደሚጫወትም ተረጋግጧል ከፕሪምየር ሊግ መረጃችን ወጣ ስንል የካታላኑ ክለብ ባርሴሎና የ2425 የስፔን ላሊጋ የመጀመሪያ ጨዋታውን ቅዳሜ ምሽት አራት ሰዓት ሲል በኢትዮጵያን አቆጣጠር ከቫሌንሻ ጋር ያደርጋሉ በጨዋታውም አዲሱ የባርሴሎና ፈራሚ አማካይ ዳኒ ኦሎሞ ዝግጁ አለመሆኑን አሰልጣኝ ያንስፍ በሰጡት ጋዜጣዊ መግለጫ ላይ ተናግሯል እንደሚታወቀው ዳኒ ኦሎሞ እስካሁን በላሊጋው አለመመዝገቡ የገለጹት አሰልጣኝ ያንስፍ በአካል ብቃትም ዝግጁ አይደለም ስለሆነ ባርሴሎናን በጨዋታው ላይ ብለዋል ቲያጎ አልካንትራም ባርሴሎና አሰልጣኞች ቡድን ውስጥ ከነበረው ሚና መልቀቁንም ባርሳ ይፋ አድርጓል እንደሚታወቀው ከሳምንታት በፊት ነበረ ባርሳ አልካንትራን የንስፍሊክ ረዳት ሆኖ መሾሙን ያስታወቀው በአሁኑ ሰዓት ግን ተጫዋቹ አሰልጣኙ ከክለቡ መልቀቁ ተረጋግጧል አንስፍሊክ በፍራንክ ዲዮንግ ላይም ሀሳባቸውን አጋርተዋል እስካሁኑ ተጫዋቹ ጉዳት ላይ ነው መች እንደሚመለስ እርግጠኛ አይደለም ስለሆነም ሲመለስ ያሉትን ነገሮች የምናብራራው ይሆናል ብለዋል ተጫዋቹ ዙር ጀርዳን ሻኪሪ ከአሜሪካ ሜጀር ሊክ ሶከር በመልቀቅ ወደ ሀገሩ ስዊዘርላንድ በመመለስ የልጅነት ክለቡን ባዜልንም እንደዚሁ በዛሬ ት መቀላቀሉ ይፋ ተደርጓል ፍሬድሪኮ ኬዛ በዩቬንቱስ መቆየት ቢፈልግም ነገር ግን አሁን በኤስ ሚላንና በሮማ እየተፈለገ ይገኛል ተጫዋቹ እንደሚታወቀው በቲያጎ ሞታ ከዩቬንቱስ ዋናው ስብስብ ውጭ እንደተደረገ ይታወቃል የጣሊያን ክለቦች ኤስ ሚላንና ሮማ ደግሞ ተጫዋቹን ለማስፈረም እንደዚሁ ፍላጎት የቫሌንሻው አሰልጣኝ በጆርጅ ማማርዴሽ ቬሊያ ጉዳይ ላይ ሀሳባቸውን አጋርተዋል ግብ ጠባቂው ለመቀላቀል በግል ከስምነት ቢደርስም አሰልጣኙ ግን የቫሌንሻው ተጫዋቹ ዛሬም ከኛ ጋር ነው ልምምድን ሰርቷል ሙሉ ትኩረቱ በቀጣይ የውድድር ዓመት ነው ብለዋል አሁን ያለው ሁኔታ ይሄ ነው ግን ተጫዋቹ አስቀድሞ በግል ጉዳይ ከሊቨርፑል ጋር ከስምነት መድረሳቸው የሚታወቅ ነበር ውድ ቤተሰቦቻችን ተወዳጁ የእንግሊዝ ፕሪሚየር ሊግ ተጀምሯል ያሳመሻ ሳጥናችን ክፍት ነው ስሜታችሁ ነገሩን ከፈርሜ ዙሪያ ላይክ ሰብስክራይብ ሼር ካደረጋችሁን ደግሞ ታማኝ ምንጮቻችንን ዋብ ያደርገን ለእናንተ ወዳ አድማጮቻችን የተረጋገጡ ስፖርታዊ መረጆችን ብቻ እናስደምጣችኋለን ላይክ ሰብስክራይብ ሼር ካረጋችሁ ነው የምናመሰግነው ጥቂት ደቂቃዎችን ቆይተን ተጨማሪ መረጃዎችን ይዘን ስለምንመጣ ሰብስክራይብ አድርጋችሁ ከተጫናችሁ ታገኙናላችሁ ለነበረን ጊዜ ከልብ ከልብ እናመሰግናለን ለምደግፏቸው ክለቦች በዚህ ሳምንት ጨዋታም ሲያረጉ መልካም ድል ብለን የሁኑን በቃን በደን ቆዩን